ኢትዮጵያ በዘመናት ታሪኳ በርካታ ባህሎችንና የታሪክ ክስተቶችን ይዛ የመጣች ወደፊትም ይህንኑ ይዛ የምትጓዝ አገር ናት። በዚህ ሂደት ውስጥ ታሪክና የታሪክ ንግርት እንደ ግጭት መንስኤ አድርጎ መቁጠር በሀገራችን የተለመደ ድርጊት ሆኗል። የትርክት ዕዳና በረከት በሚል ርዕስ የታሪክ አጻጻፍና የምንናገርበትን መንገድ የቃኘ መጽሐፍ ያዘጋጀው መዋዘ ጥበባት ዲያቆን ዳንኤል ክብረት መጽሐፉ ታሪኮቻችንን በአዲስ መንገድ መረዳት እንድንችል እድል ይሰጣል ብሏል። ምንድን ነው የሚያጨቃጭቀን? በአብዛኛው የጠባችን የግጭታችን መነሻ የሆነው ጉዳይ ትርክት ነው። ስለ አንድ እግር የሰማንበት ነው። ስለ አንድ ህዝብ፣ ስለ አንድ አካባቢ፣ ስለ አንድ የታሪክ ዘመናችን የሰማንበት መንገድ ነው እያጨቃጨቀን ያለው። ስለዚህ ትንሽ ብንመረምር፣ ትንሽ ነገሩን ብናየው፣ ነገሩን ትንሽ አንዳንዱን ነገር ገባ ብለን ብናየው እንደተባለው ላይሆን ይችላል የሚለውን ማሳየት። ሁለተኛ ያልሰማነውና ያላየነው ነገር ካለስ? ድሮ ግሪክ ፈላስፎች እንደሱ ሉ ነበር። ምናልባት ያላወቅነው ነገር ካለስ? ምናልባት ከዛ ሶስተኛው ነገር ይሄ ሁሉ ሀብት የኢትዮጵያ ሀብት ነው። ኢትዮጵያ በምንላት አሁን እንኳ በምንግባባባት ኢትዮጵያ ያለው ሀብት የኢትዮጵያ ሀብት ነው። ስለዚህ እንዴት እንቀበለው? እነዚህን ነገሮች እንዴት እንቀበላቸው? ክፉንም ደጉንም እንዴት እንቀበለው የሚለው ነገር ላይ አዲስ አተያይ ወይም ለየት ያለ አተያይ ወይም በተለየ መንገድ ነገሩን ብናየው የሚለውን ለማንሳት ነው። ታሪክ ያለፈ ድርጊት ወይንም ክስተት ነው ሲል የሚገልጸው ዳንኤል ክብረት ያለፈው ድርጊት አሁን ላይ የግጭት ምክንያት መሆን አይገባውም ይላል። ታሪክ ክስተት ነው፣ አያጨቃጭቅም፣ እውነታ ነው። ታሪኩን የተረዳንበት መንገድና ወይም ታሪኩን የተረጎምንበት መንገድ ነው የሚያጨቃጭቀን። እና ስለዚህ ታሪኩ ነበረ፣ ሰምተነዋል፣ አልሰማነውም፣ አንበነዋል፣ አላነበብነውም፣ ተነግሮናል ወይም ተጽፎልናል፣ አልተጻፈልንም፣ ታውቋል፣ አልታወቀም፣ ሊለያይ ይችላል። ስለዚህ ይሄ ክፍት ነው፣ ባወቅነው ጊዜ እንደርስበታለን። ሁለተኛው ጉዳይ ደግሞ ያወቅነውም ታሪክ ቢሆን ራሱ ሊያጨቃጭቅ አይችልም። አንደኛ ታሪክ መቼት አለው። ለምሳሌ የዛሬ 300 ዓመት የነበሩ ሰዎች ለምን እንዲሰሩ ብትል ዘመናቸውን አብረህ ካልተረዳኸው እና እንዴት በዛሬ ዘመን ፌስቡክ ያለበት ዩቲዩብ ባለበት መረጃ እንደ ልብ በሚገኝበት ሰዎች ከአንዷ ጫፍ አንዱ ጫፍ ያለውን በሚያውቁበት ዘመን ላይ ቁመህ የዛሬ 300 ዓመት የነበሩ ሰዎች ከመንደራቸው ውጭ ያለውን ነገር ለመስማት 10 ዓመት የሚፈጅባቸው ሰው ላይ ከፈረድክ ችግሩ ያንድ ነው። ምን ያደርጉ ታዲያ እነዚህ ሰዎች? በዘመናቸው እኮ ያ ነው የነበረው። ዛሬ ላይ ታሪኮቻችን የተነገሩበትና እኛም የሰማንበትን መንገድ መቃኘት፣ ትርክቶችንም ቁጭ ብሎ ማስተካከል ይገባናልን ብሏል የትርክት ዕዳና በረከት ደራሲ ዲያቆን ዳንኤል። ቁጭ ብለን ታሪክን ትተን ትርክቶቻችንን ብንቃኝ እንደገና። ትርክት በነገራችን ላይ አስበህ አቅደህ የምትሰራው ጭምር እንደ ታሪክ አይደለም። አስበህ አቅደህ የሚያግባባና የሚያስማማን የቱን ብናደርግ ነው። ለምሳሌ ልጅህ ሁሉ ነገር ዝም ብለህ አትነግረው። እኔና እናት እኮ ስንደባደብ ነበር፣ ስንጨቃጨቅ ነበር፣ ስንጠላ ነበር እያልክ ብታሳድገው ልጅህ አይጠቀምም፣ ትጎደዋል። ይህ አይነገረውም ለልጅ። ከዛ ይልቅ የፍቅር ሌላውን ታሪክ ብትነግረው ግን ልጅ ይጠቀም። እሱን አውቆ ወደፊት ጭቅጭቁ ላይ ቢደርስበት ብዙ አይጎዳም። እኛም ለምንድነው አዘውትረን ሁልጊዜ በቃ ይሄ ህዝብ ሲጋጭ ብቻ ይኖር አድርገን የምንገምተው? እንዴ ሲጋባም ኑሯል እኮ፣ ሲነግድም ኑሯል፣ አብሮም ሲሰራ ኑሯል እኮ፣ በሃይማኖት ሲገናኝ እኮ ኑሯል። እንዴት ታዲያ ከትግራይ ታች ሞያሌ ድረስ ክርስትና ሊሄድ ቻለ? እንዴት እስልምና ከሰሜን ደቡብ ድረስ ቻለ? እነዚህ ሰዎች እየተሻገረው ሄደው አይደል እንዴ ሰውን ያሰለሙት ወይም ክርስቲያን ያደረጉት? እንዴት ተሻገሩ? የሚያሻግር ድልድይ ሳይኖራቸው እንዴት ተሻገሩ? ለምንድነው ስለ እነዚህ ነገሮች ማናገረው? ትርክት እዚህ ላይ ነው የሚመሰረተው እንጂ ታሪክት ብዙ አያጨቃጭቅም። አሁን ያለው ወጣቱ ትውልድ ታሪክን በአዲስ መንገድ ማየት፣ መጠየቅና ሊያኗኑር በሚችል መልኩ መረዳት ይገባዋል የሚለው ደራሲው ታሪክን ከመስማት ባሻገር ገልብጦ መመርመር ይጠበቃል ብሏል። ታሪኩን ሲመረምር አንዳንዱ ልትበሳጭ ትችላል፣ አንዳንዱ ልትገረም ትችላል። አይ ብለህ ነው ማለፍ ያለበት ልትለውጠው ስለማትችል በሆነ ዘመን አጼ ቴዎድሮስ ያደረጉትን ምንም ልታደርጋቸው አትችልም። በቃ አይ ቴዎድሮስ ብለህ ማለፍ ነው፣ አይ አባ ጅፋር ብለህ ማለፍ ነው፣ አይ ኢብን ኢብራሂም አልጋዚ አይ ግሩ ይገርማል ብለህ ማለፍ ነው እንጂ ከዛ ያለፈ ምንም ልታደርጋቸው። ከዛ ይልቅ ከእሱ ተምረህ አሁን እንዳትደግመው ማድረግ ነው፣ ወይም ጥሩ የሰሩትን ደግሞ አሁን አበርትተህ እንድሰራው ማድረግ ነው። ይሄ ትርክት ነው። ያኛውን ግን ምንም ልታደርገው አሁን እኛ ልንለውጠው የምንችለውን ትተን ልንለውጠው የማንችለውን ጉዳይ ነው አሁን እየተጨቃጨቅን ያለ ነው። ትውልዱ ትንሽ ነገር ገልበጥ አድርጎ ይይ፣ ትንሽ የሰማውን ነገር ይጠራጠረው። ትንሽ ጠርጥር ከገንፎ የሚገኛ ስልጥር የሚል ህዝብ ነው እና ትንሽ
ዝም ብሎ የሚነግሩን ነገር ሁሉ እንደው እውነት ነው ነው እንደዚህ እንደተባለው ነው ብሎ ትንሽ እንዲመረምር ነው ይሄኛው ትውልድ ቢያንስ። ዲያቆን ዳንኤል ከዚህ በፊት ለአንባቢ ካደረሳቸው መጽሐፍት ጋር ሲደመር የትርክት ዕዳና በረከት በሚል ያሳተመው መጽሐፍ 35ኛ መጽሐፍ ሆኖ ተመዝግቧል።